ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው ይዤ የመጣሁላችሁ። ምንድን ነው? አዲሱ ዌብሳይት ነው። ይሄም ከዚህ በፊት ቪሞ የሚባል አስተዋውቂያቸዋለሁ። ይሄም ደግሞ እንደ ቪሞ አይነት ሆኖ ተመሳሳይ ናቸው ስራቸው። ምንድን ነው ይሄኛው የሚለየው? በቪአይፒ ዜሮ ሆናችሁ 26 ስትደርሱ ማውጣት ትችላላችሁ ምናምን ብለው አስቀምጠዋል። እናንተ ደግሞ ከፈለጋችሁ ማሳደግ ትችላላችሁ። አሁን እንክፈተውና ያለውን ሬጅስተር ለማድረግ እንዴት እንደሆነ አሳያችኋለሁ። ሊንኩን ልጫ ነው። አሁን ልክ ሊንኩን ስጫ ነው፣ ልክ እንደዚህ ነው የሚመጣላችሁ። ምንድነው እዚህ ጋር የእኛ ሀገር እናደርገዋለን። እዚህ ጋር እንደዚህ ኢትዮጵያ እንቀይረዋለን ሀገሩ። እናንተም ልክ በያላችሁበት ሀገር ታደርጉታላችሁ። ኢትዮጵያ ካልኩ በኋላ እዚ የራይት ምልክቱን እንጫናለሁ። ከዛ የኢትዮጵያ ይመጣል። ከዛ እዚህ ጋር ስልክ ቁጥር 9 ብላችሁ ነው የምትጀምሩት። ከዛ እዚህ ጋር አሁን እኔ ለሌላ ሰው ነው እየከፈትኩ ያለሁት። እንዴት እንደሚከፈት ስቴፑ ላሳያችሁ ነው። እሺ፣ ስልክ ቁጥር አስገባው። ከዛ ምንድ ነው የሚለኝ? እዚህ ጋር ያለውን ግራፊክስ ኮድ አስገባ ነው የሚለኝ። 9698 9698 ይህን ኮዱን ታስገብታላችሁ። ከጎን እዚህ ጋር ተመሳሳይ ፓስዋርድ ማስገባት ነው ያለባችሁ። ሎጊን እና እንትን የምታደርጉበት እዚህ ጋር አሁን ፓስዋርድ አስገብቼ መጣው። እሺ፣ ያው እንደምታዩት ፓስዋርድ አስገብቻለሁ። እዚህ ጋር ስልክ ቁጥር አስገብቻለሁ፣ ኮዱን አስገብቻለሁ። አሁን ሬጅስተር ማለት ነው። ግራፊክስ ሂረር ይለኛል። እሺ፣ ድጋሚ ልጻፍ። እሺ፣ 8173 አሁን ሰክሰስ ብሎኛል። ሬጅስተር ሰክሰስ ብሎኛል። ይህን ሴቭ ላድርገው እንደገና። አሁን ያው ድጋሚ ለመግባት እዚህ ጋር አገሩን ምረጥ ይለኛል። ያው ኢትዮጵያ ያለዋል ነው እዚህ ጋ። ከዛ በኋላ ስልክ ቁጥሩን አስገባ ይለኛል። አስገባለሁ። እሺ፣ ከዛ እዚህ ጋ ፓስዋርድ ነው ፓስዋርድ ነው የሚለው። እሺ፣ ፓስዋርድን አስገባው። ከዛ ግራፊክስ ኮዲ ላይ 1846 ይህንን እንደዚህ ካስገባው በኋላ ሎጊን እላለሁ። ሎጊን ስትሉት ልክ ከቪሞ ጋር ተመሳሳይ ናቸው እነዚህ። አንድ አይነት እንትናቸው ስምናቸውና እንትናቸው ነው የሚል። ይኸው እንደምታዩት አካውንቱ ተከፍተዋል። እንደምታዩት ይኸው ዜሮ፣ ምንም አልተሰራበትም፣ ዜሮ ባላንስ ነው። የጋበዝኩት ሰው የለም። እንደዚህ ነው ኢንተርፌሱ የሚያሳያችሁ። እዚህ ጋር አሁን ቲም ሪፖርት፣ እዚህ ጋር ቲም ሪፖርት ላይ ስገቡ የጋበዛችሁት ሰው ነው የሚያሳያችሁ። እዚህ ጋር የጋበዛችሁት ሰው ካለ ቲም ሪፖርት እና ምስር የሰራችሁትን ያሳያችኋል። ይሄኛው ደግሞ ኢንቫይት የሚለው ለጓደኞቻችሁ ኢንቫይት። አሁን እዚህ ጋር ምን ታደርጋላችሁ? እዚህ ጋር ኢንቪቴሽን ሊንክ የሚለውን እሱን ነክታችሁ ኮፒ አድርጋችሁ በቴሌግራም በእንትን እናንተ በፈለጋችሁት እዚህ ጋር መላክ ትችላላችሁ። እዚህ ጋር ትልካላችሁ ለጓደኞቻችሁ ማለት ነው። ኢንቫይት ታደርጋላችሁ ማለት ነው። እንደዚህ ነው። እዚህ ጋር ደግሞ ፐርሰናል ኢንፎርሜሽን እዚህ ጋር የምትሞሉት ነው። እዚህ ጋር ፐርሰናል ኢንፎርሜሽን፣ አሁን ስልክ ቁጥር አለ። እዚህ ጋር ሎጊን ፓስወርድ ለመቀየር ከፈለጋችሁ፣ ዋሌት ፓስወርዳችሁ ለመቀየር ብትፈልጉ እዚህ ጋር ታስተካክላላችሁ ማለት ነው። ዩኤስዲቲንም የምታወጡት አሁን ከዚህ በዩኤስዲቲ ነው። እዚህ ጋር አሁን ዩኤስዲቲ ላይ ምን ታደርጋላችሁ? ከትረስት ዋሌት ከፓክስፉል ጋር ከባይናንሳችሁ ጋር ማገናኘት ትችላላችሁ። እዚህ ጋር አሁን እኔ ዊዝድሮ እንግዲህ በሀያ ማውጣት ትችላላችሁ ነው የሚሉት። እንግዲህ ሀያ ሲደርስ እስቲ እውነት ነው እውነት አይደለም የሚለውን ሀያ ሲደርስ አሳያችኋለሁ። ዊዝድሮ በቀን 1.5 ዩሮን ሰያ ማለት በአስራ ሁለተኛው ቀን ምናምን በአስራ ሶስተኛው ቀን ሀያ ይሞላል እንደማለት፣ በአስር ቀን 15 ዩኤስዲቲ ይሞላል እንደዛ እንደማለት ነው። እዛ ላይ እናረጋግጥላቸዋለሁ፣ ፕሩፉን እሰራላቸዋለሁ እንደዛ ማውጣት የሚቻል ከሆነ። አሁን እዚህ ጋር ምንድን ነው የምናደርገው ለመስራት? እዚህ ጋር ታስክ ሴንተር ላይ እንገባለን። ታስክ ሴንተር ላይ እንገባና
እዚህ ጋራው ምንድነው ዩቲዩብ አለ ኢንስታግራም አለ ቲክቶክ አለ ፌስቡክ አለ እዚህ ጋር ካሉት ውስጥ እናንተ የሚቀላችሁ መምረጥ ትችላላችሁ ነው አሁን ዝም ብዬ እንዲቀልኝ ቲክቶክ ላይ አደርጋለሁ እዚህ ጋር ቲክቶክ የሚል ከላይ ይታያችኋል እናንተ የምትፈልጉት ለማድረግ ቲክቶክ ላይ አደረኩ ከዛ ጀነራል ሜምበር የሚለው እዚህ ጋር በቪአይፒ 0 ሆነን 3 ታስክ መስራት እንችላለን አንዱ ታስክ 0.5 ዩሮ ነው ያ ማለት 1.5 እንሰራለን ማለት ነው ከዛ እንነካዋለን እዚህ ጋር ዶ ታስክ የሚለው እንነካዋለን ከዛ ምንድነው ሪሲቭ አንድ ድጋሚ አሁን ሪሲቭ እንደበቀና ከዛውንም ድጋሚ ሪሲቭ እንላለን ከዛ 3 ጊዜ ይሆን ከ3 ጊዜ በላይ ማድረጋን ከዛ ሪከርድ ላይ እንገባለን ሪኮርድ ላይ እንገባለን ሪኮርድ ላይ እንገባና እዚህ ጋውን ከ5 ሰዓት ምናን ባላ ነው ስራ የሚጀምሩት እናንተ እስከዛ ሰርታችሁ ትዘጋ አሁን ምንድነው የሚያዘኝ እዚህ ጋር ተዛዙ ሼር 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 አድርገ ነው የሚለው ሶስቱ ነው ሼር ሼር አድርገ ነው የሚለው ከዛ ኦፕን ሊንክ የሚለውን እንጫናለን በትዛዙ መሰረት ነው የምታር ኦፕን ሊንክ እንላለን ኦፕን ሊንክ የሚለውን ነካን ከዛ በኋላ እዚህ ጋር እኛ ምንድነው ሼር ነው የተባለ እዚህ ጋር እዚህ ጋር እንትዛዝ ያዘዘን ሼር ነው ሼር የሚለውን እንጫናለን እዚህ ጋር ዳውንሎድ ምልክት መጥቶ ነው ይኸው እዚህ ጋር እንደምታዩት አሁን ሼር ነው ያዘዘን እኛ እዚህ ጋር ድምፁ እንዳይገባ ነው ያልቆምኩት ሼር አደርገዋለሁ ሼር የሚለው ምልክት ላይ ገባና ምንድነው ማደርገው እዚህ ጋር ለአንዱ እናንተ ትልካላችሁ ማለት ነው ለአንዱ እዚህ ጋር ደስ ያላችሁ ከዛ ሴንድ ታደርጉታላችሁ እዚህ ጋር ሴንድ ያደርጋችሁ መልሳችሁ ስክሪን ሹት ታደርጋላችሁ እንደዚህ ከዛ ባክ ብላችሁ ትመለሳላችሁ ደብል ክሊክ እያነካችሁ ትመለሳላችሁ ከዛ ምንድነው እዚህ ላይ አፕሎድ አድርጉ ነው የሚላችሁ አፕሎድ የሚለውን ትጫናላችሁ ፋይል ውስጥ ገባላችሁ ከዛ የውና እዚህ ጋር ነው እንትን ያደረግነው ፎቶ እዚህ ጋር አሁን እንገባለን እዚህ ጋር ኢሜጅ ውስጥ እንገባለን ያው እዚህ ጋር አፕሎድ አደረግነው ስክሪንሾት ያደረግነውን አፕሎድ አደረግነው ሰሚት እንለዋለን በቃ እንደዚሁ ተመሳሳይ ነው የምታደርጉት ሶስቱንም በእንደዚህ መንገድ ሰሚት ታደርጋላችሁ ስክሪንሾት ያደረጋችሁትን ከዛ በኢትዮጵያ ከአምስት ሰዓት ምናምን በኋላ ነው ስራ የሚጀምሩት እነሱ ልክ አምስት ሰዓት ላይ አይተው ቼክ አድርገው ምናምን ነገር ለእናንተ ማለት ነው እዚህ ጋር ያለውን ባላንስ ይሰጧቸዋል ማለት ነው 1.5ቱን በትክክል ከሰራችሁ ይሰጧቸዋል 26 ደርሱ እዚህ ጋር ያው እንዳሳየዋችሁ 26 ደርሱ ዊዝድሮ ላይ ተገብና ያው ለኔ 0.5 እንትን ብሏል ለአንዱ ስራ እየሰጠኝ ነው ያው ዊዝድሮ አማውንት ሚኒመም ቫልዩ 20 ይላል 26 ደርሱ ዊዝድሮ ታረጋግጣላችሁ ማለት እኔ ማሳያችኋለሁ እንዳሉት የሚሰራ ከሆነ አሳያችኋለሁ ዊዝድሮ የሚሰራ ከሆነ እና በእንደዚህ መንገድ ይሄንን ተሞሉና ሌላው ደግሞ ደስ የሚለው እዚህ ጋር ለአርባ ሰው ሪፈራል ማድረግ የምችሉ ከሆነ እና እነዚ አርባ ሰው በእናንተ ሪፈራል የገቡት ልጆች ለሶስት ቀን በተከታታይ ከሰሩ ቪአይፒ ዋን በነፃ ይሰጣቸዋል ማለት ነው። ለሁለት ወር ከምናምን ከሰራችሁ ደግሞ ቪአይፒ ዋን በሰበሰባችሁ ታገኛላችሁ ማለት ነው። በእንደዚህ መልኩ ተሰበስቡና ቪአይፒ ዋን መግባት ትችላላችሁ። አሁን እዚህ ጋር ቪአይፒ ላይ ብንገባ ቪአይፒ ዋን ለመመዝገብ እዚህ ጋር 100 ዩሮ ነው የሚለው 500 ዩሮ ነው እዚህ ጋር እንደምታዩት እዚህ ጋር ያያችሁት አረ ቪአይፒ 3 ደግሞ 1000 ዩሮ ነው በጣም ብዙ ብር ነው እና የምታገኙትም ዴሊ ታስካውን ቪአይፒ 1 ብትገቡ
በቀን 5 ዩሲዲ ትሰራላችሁ። ይሄ ማለት ወደ 500 ወደ 400 500 ብር ገደማ ትሰራላችሁ በቀን እንደማለት ነው። እና በጣም አሪፍ ዌብሳይት ነው። ተጠቀሙበት፣ ዛሬውኑ ጀምሩ፣ ይጠቅማችኋል። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። እና አዳዲስ ገቢዎች ለዩቲዩብ አዲስ ሆናችሁ ሰብስክራይብ ያደረጋችሁ ቪዲዮን ኮድዳችሁት ላይክ አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ ለሌሎች እንዲደርስ። በሌላ ስራ እስከምንገናኝ መልካም ጊዜ ሆነላችሁ። ቻው።